በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግእዝ። ሰላም ጤና ይስጥልኝ። ከአውደ ጥናት ዝግዝ ነው። መላኩ ባላለሁ የአውደ ጥናት እና የአውደ ጥናት ዝግዝ እንዲሁም የአውደ ጥናት ዘአማርኛ መስራችና አስተማሪ ነኝ። የተወሰናችሁት ልታውቁኝ ትችላላችሁ። በአውደ ጥናት በዩቲዩብ፣ በፌስቡክ፣ በተለያዩ የህዝብ መገናኛዎች የግዕዝ ቋንቋ ትምህርት ሳስተምር ቆይቻለሁ። አሁንም እያስተማርኩ ነው እና ብዙዎቻችሁ ልታውቁኝ ትችላላችሁ ማለት ነው። አብዛኛውን ጊዜ በድምፅ ነበር የማስተምረው። ዛሬ እንግዲህ ያው ገጽ በገጽ ተገናኝተናል። ባለፈው በተከታታይ ሳምንታት አውደ ጥናት ዘግእዝ የቀጥታ ስርጭት እንደሚጀምር ነግሬያችሁ ነበረ። የተለያዩ ማስታወቂያዎችንም አስተላልፍ ያለሁ እና ዛሬ በአውደ ጥናት ዘግእዝ የሚጀመረው የቀጥታ ስርጭት በምን አይነት መልኩ እንደሆነ፣ መቼ እንደሚጀመር፣ እንዴት እንደሚጀመር፣ ሲጀመርስ የሚያጠቃልላቸው አርዕስት ምን አይነት ናቸው፣ በምን አይነት መልኩ ነው ተሳትፎ የሚደረገው የሚለውን ልገልጽላችሁ ነው። እና በመጀመሪያ ደረጃ እንደምታውቁት አውደ ጥናት ወይም አውደ ጥናት ዘግእዝ የተለያዩ በሀገራችን አሉ የሚባሉ ታላላቅ ምሁራንን በማሳተፍ ስለ ግዕዝ ቋንቋ፣ ስለ ሌሎችም የተለያዩ የቤተ ክርስቲያናችን የአብነት ትምህርቶች በሰፊው የሚያስተላልፍ ድረገጽ ነው ወይም ቻናል ነው። እና ከነዚህም እንደምታውቁት እንደነ መጋቤ ሐዲስ እሸቱ አለማየሁ የትርጓሜ መጽሐፍትና የቅኔ መምህር የሆኑት ብዙዎቻችሁ ታውቋቸዋላችሁ። በኢንተርኔቱ ዓለም በመላው ዓለም የማይጠግበውን ትምህርታቸውን እያስተማሩ ሲዘዋወሩ በአካልም በድምፅም በእይታም ታውቋቸዋላችሁ። መጋቤ ሐዲስ እሸቱ አለማየሁ በአውደ ጥናት ዘግእዝ ተገኝተው ስለ ግዕዝ ታሪካዊ አመጣጥ በሰፊው ተናግረዋል። እንዲሁም በሀገራችን አሉ ከሚባሉ ስመጥር ሊቃውንት ታላቁ ስመጥር ሊቅ ሊቀ ሊቃውንት ያሬድ ካሳ የሚባሉት የመጻሕፍት ትርጓሜና የቅኔ መምህር ለ48 ዓመታት በማስተማር ላይ የኖሩ ተጠያቂ የሆኑ ታላቅ የቤተ ክርስቲያን ሊቅ ከአንድ ሰዓት በላይ ወደ 2 ሰዓት የሚደርስ ቃለ ምልልስ በአውደ ጥናት አድርገዋል። በትርጓሜ መጽሐፍት ዙሪያ፣ በአንድምታ መጽሐፍት ዙሪያ፣ እንዲሁም መጋቤ ምስጢር አፈወርቅ ተክሌ የሚባሉት በጣም ልዩና ለዘመኑ አስፈላጊ የሆነ የግዕዝ መጽሐፍ የጻፉ የመጽሐፍት ትርጓሜና የቅኔ መምህር በአሁኑ ጊዜ በደብረ ጽጌ ቅዱስ ራኤል ቤተክርስቲያን በማስተማር ላይ የሚገኙ ታላቅ ሊቅ በፊደላት ተረክቦ በቅኔ በግዕዝ ዙሪያ ብዙ ትምህርቶችን አስተላልፈዋል። በአውደ ጥናት ሌሎችም ታላላቅ ሊቃውንት ከመምህራንና ቀሳውስት ማሰልጠኛ ከበዓታ ታዕካ ነገሥት በዓታ ለማርያም ቤተክርስቲያን ሌሎች ያና ቆቦ በአላማጣ ከተማ ከ500 በላይ ተማሪዎች እያስተማሩ የሚገኙ ታላቁ የቅኔ ምሁር ናሆም ቅኔ እየዘረፉ ቅኔውን እንዴት ለተማሪዎቻቸው እንደሚያስተምሩ
በሰፊው ሲገልጡ ይታያሉ። ሌሎችም ሴቶች እህቶቻችን የቅኔ ምሁራን፣ የግዕዝ ምሁራን በአውደ ጥናት ዘግዕዝ አስተላልፈዋል ያላቸውን እውቀት። አሁንም የአውደ ጥናት ዘግዕዝ ወይንም የአውደ ጥናት ታላቁ ዋናው ዓላማ በጠቅላላ የቤተ ክርስቲያናችንን የአብነት ትምህርቶች፣ ቀኖናዋን፣ ዶግማዋን ማንኛውንም ሃይማኖትንም ሆነ ማህበራዊ ከሊቃውንቱ አንደበት ለሕዝቡ ማዳረስ ነው። አውደ ጥናት የሚለው ስያሜ ራሱ በአውደ ጥናት የሚተላለፈው ሁሉ አሉ እንደዚህ ነበረ እንደዚህ ተባለ የሚል ትምህርት አይደለም። በአውደ ጥናት ዘግዕዝ ወይንም በአውደ ጥናት የሚተላለፈው ትምህርት በማስረጃ የተደገፈ በጥናት ጽሑፍ የተመረኮዘ በሊቃውንቱ አንደበት የቀረበ ከተለያዩ መጽሐፍት በተለያዩ መጽሐፍት ማስረጃ ያለው ትምህርት ነው የሚሰጠው እና ይሄ የቀጥታ ስርጭት የሚያጠቃልለው ይህንን ሁሉ ነው። በዋናነት ግን የግዕዝን ታሪካዊ አመጣጥ፣ የትምህርት አሰጣጥ ይዘት ያለውን የትምህርት ስልት፣ ለምሳሌ ግዕዝን ስንማር ወይንም በአብነት ትምህርት ቤት በቅኔ ትምህርት ቤት ግዕዝን ሲያስተምሩ እንዴት አድርገው ነው? የግዕዝ የማስተማር ይዘቱ የትምህርቱ አከፋፈል እንዴት ነው? እንደገና ትምህርቱ የሚሰጠው ጥቅም ምንድን ነው? እስከ ዛሬስ ለቤተ ክርስቲያናችንና ከዚያም አልፎ ለመላ ኢትዮጵያ ለሀገሪቱ ያበረከተው አስተዋጽኦ ምንድን ነው? ግዕዝን ከኢትዮጵያውያን አልፎ የውጭ ምሁራን በደንብ አድርገው የሚማሩትና የሚያጠኑት እስካሁንም ድረስ ጥናት በማካሄድ ላይ ያሉት ለምንድን ነው? ግዕዝ ለምን ስለሚጠቅም ነው? እንዴት ነው ትኩረት የተሰጠው? በመንፈሳዊውም ሆነ በማህበራዊ ሕይወት የግዕዝ ቋንቋ የሚሰጠው ጥቅም ምንድን ነው የሚለውን እናያለን። ስለዚህ ከፊደል ተረክቦ ጀምረን ማለትም ከግዕዝ ፊደላት ግኝት ጀምረን ምን ማለት ነው? የግዕዝ ፊደላትን ማን ነው የፈለሰፋቸው? መቼ ተፈለሰፉ? እንዴት ተፈለሰፉ? ወይንስ ከየት ነው የተገኙት? እንዴትስ አሁን ካሉበት ደረሱ? በዚያ ጊዜ ስንት ነበሩ? አሁንስ የግዕዝ ፊደላት ስንት ናቸው? የአማርኛ ፊደላት ስንት ናቸው? ሌሎች ዘመን እየበዛ ሲሄድ ቴክኖሎጂ ወይንም ሰዎች በምርምር እየመጠቁ ሲሄዱ በሚፈጥሯቸው አዳዲስ የሳይንስ ውጤቶች፣ የጥበብ ውጤቶች ምክንያት የተፈጠሩ ተጨማሪ ፊደላት ምንድን ናቸው? ይህንን ሁሉ ያጠቃልላል እና የተለያዩ ምሁራን አሁን የጠቀስኩላችሁና ሌሎች ምሁራን ይሳተፉበታል። እናንተም ሁላችሁም በጽሁፍም ሆነ በድምፅ የመሳተፍ እድል ይኖራችኋል ማለት ነው። ሌላው የተለያዩ ጥያቄዎች ይቀርባሉ፣ እንወያይባቸዋለን፣ መልስ ይሰጣቸዋል። ግዕዝን በተመለከተ ይህ ነው። በአውደ ጥናት ዘግዕዝ በዋትስአፕ ግሩፕ የሚሰጠውን ተከታታይ ትምህርት ግን አይተካም ይህ የቀጥታ ስርጭት። ምክንያቱም በአውደ ጥናት ዘግዕዝ በዋትስአፕ ግሩፕ የሚሰጠው ትምህርት ቅደም ተከተሉን ጠብቆ በስርዓተ ትምህርት ሕግ መሰረት የሚሰጥ ትምህርት ነው። አንደኛ ክፍል፣ ሁለተኛ ክፍል እያለ እንደ ሰዎቹ የእውቀት ደረጃ ያ ስራዬ ብለው በግዕዝ ቋንቋ መግፋት የሚፈልጉ ሰዎች የሚማሩት ነው። ስለዚህ በተከታታይ የትምህርትን ስርዓተ ትምህርት ጠብቆ የሚሰጥ ትምህርት ከፈለጋችሁ በልዩ ምዝገባ ትምህርትላችሁ ማለት ነው። የመወያያ የጥያቄ መመለሻ እና የተለያዩ አጠቃላይ እውቀቶችን የምናገኝበት የውይይት መድረክ ነው። ሊቃውንቱ ሁሉ የሚሳተፉበት ማለት ነው። ከዚያ ውጭ ከግዕዝ ውጭ ደግሞ በአውደ ጥናት እንግዲህ ብዙዎቻችሁ ምናልባት አውደ ጥናት ቻናልን ወይም ድረገጽን የምትከታተሉ ካላችሁ በአውደ ጥናት የግዕዝ ትምህርት ብቻ አይደለም የሚሰጠው። በአውደ ጥናት
ውስጥ የማይሰጥ ክርስቲያን ለምሳሌ ከአጻው የሆህት ከቤተ ክርስቲያን የጥበቃ ክፍል ጀምሮ እስከ ፓትርያርክ ድረስ የህገ ቤተ ክርስቲያን የስርዓተ ቤተ ክርስቲያን ትምህርት ይሰጣል። ያም እንደገና ደግሞ የሰባቱ ምስጢራተ ቤተ ክርስቲያን፣ የቤተ ክርስቲያን ታሪክ፣ የዘመን አቆጣጠር ታሪክ፣ የመጽሐፍ ቅዱስ ጥናት፣ እነዚህ ሁሉ በአውደ ጥናት ይሰጣሉ። በአውደ ጥናት ውስጥ ከ500 በላይ የትምህርት ቪዲዮዎች አሉ። እነዚህ ትምህርቶች የሚሰጡት ደግሞ የረጅም ጊዜ ጥናት ተደርጎባቸው በተጻፉ መጽሐፍቶች መሰረት የሚሰጡ ናቸው እና በእነዚህም በአውደ ጥናት በሚሰጡት ልዩ ልዩ ትምህርቶች ዙሪያ ከባለሙያ ሊቃውንት ጋር ውይይት እናደርጋለን። ስለዚህ እየሄዳችሁ ወደ አውደ ጥናት እየሄዳችሁ ትምህርቱን መከታተልና ማየት ትችላላችሁ። የግዕዝም ትምህርት ለስድስት ዓመታት ሳስተምረው የመከታተል ትምህርት አለ በዚያ እና እነዚህ ሁሉ በቀጥታ ስርጭቱ ይዳሰሳሉ ማለት ነው። ሌላው ምንድን ነው? ጥያቄና መልስ ነው። ጥያቄና መልስ በሁሉም በግዕዝም ሆነ በሌሎች የትምህርት መስኮች ጥያቄና መልስ ይቀርባል። እንወያይበታለን፣ መልስ ይሰጣል። አሁን ከእናንተ የሚጠበቀው አንደኛ በዚህ የቀጥታ ውይይት የሚሳተፉ ባለሙያ ሊቃውንት የምታውቋቸው ካሉ ታቀርቡልኛላችሁ፣ መቅረብ ይችላሉ። እናንተም ከእናንተም ውስጥ በቴክስት ማለት በጽሁፍ ከመሳተፍ ማልፋችሁ በቀጥታ በድምፅ ወይንም በቪዲዮ መናገርና አስተያየት መስጠት የምትፈልጉ ከሆነ እድሉ ይሰጣችኋል ማለት ነው። ስለዚህ ትምህርቱ የሚቀጥለው ሳምንት ይጀምራል። እንደነገርኳችሁ በፈረንጆች አቆጣጠር ዲሴምበር 4 ቀን ማክሰኞ ቀን ነው። 11 ኤኤም ነው ሰዓቱ። በኢትዮጵያ አቆጣጠር ህዳር 25 ቀን ማክሰኞ ከምሽቱ 1 ሰዓት ነው የሚሆነው እና ለሰዎች አስተላልፉ፣ ላልሰሙት አሰሙ። እናንተም በዚህ ዕለት ተገኝታችሁ ተሳትፎ አድርጉ። ከዚያ በፊት አስተያየት ካላችሁ፣ ጥያቄ ካላችሁ፣ እንደዚህ ቢሆን ብላችሁ የምታስቡት ነገር ካለ አስተያየት መስጠት። ስለዚህ የሚቀጥለው ሳምንት በቀጥታ ስርጭት እንገናኛለን። ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ዘግዕዝ